የኮሮና ቫይረስ ካሉ ግንዛቤ አንጻር ማለት ነው በማህበራዊ ሚዲያዎችም በተለያዩ ሚዲያዎችም ሲሰጡን የነበረው አገላለጽ በጣም ትንሽ የሚያስፈራ ነገር ነበር እና ሰውም ተደናግጦ ነበር በጣም ብዙ ተሳፋሪዎችም እንትን ብለው ነበር አሁን ግን ያው መንግስት ከሰጠና እንትን ግንዛቤ አንጻር ስለ ቫይረሱ ጥንቃቄ እንደሚፈልግ አንዳንድ ነገሮችን ያኔ የብረተሰቡን ትንሽ ተረጋግቷል ራሱ መከላከል እንዳለበት በመከላከል እንዳለበት ህብረተሰቡም አውቆ አሁን ትንሽ የመረጋጋት ነገር አለ በርግጥ ለልክ ከተለያዩ ሰዎች ጋር እንገናኛለን ገንዘብን ቁጥራለን በትንፋሽም በእጅም ንክኪ ይኖራል አው እና ያው እሱን ነገር ምን ከላከለበት ምክንያት መንገድ ያው እጃችንን በመታጠብ አፋችንን በእንትን በመሸፈን ነው ያው እንግዲህ ቶሎ ቶሎ እጃችንን እየታጠብን ነው ያው በርግጥ የመሸፈኛ እንትኑ እንደፈልግ ነው አቅርቦት ባይኖርንም ያው እጃችንን በመታጠብ አፋችንን በመሸፈን እየተከላከልን ነው እንግዲህ ከሆነ ምንም የተሰጠን አይነት እንትን የለም የመሸፈኛውን እንኳን አቅርቦት መንግስት አረጋሉ ብላል ይው እየተጠበቀ ነው የኬሚካል እጃችንን አልኮል የተባሱንም እንዲሰጠን እንጠይቃለን እስከሆነ የተሰጠን ነገር የለም በርግጥ ግን ያው በራሳችን ከተለያዩ ስኮች ከተለያዩ መንግስት ባቀረባ መንግስት ባቋቋማቸው ስኮች እየገዛን እጃችንንና የመሸፈኛ እንትኑን እየተከላከልን ነው እንግዲህ እንደዛ እንኳን አጋጥሞኛል ግን ያው ከውስጥ ከተለያየ ሳልና የሚያስመጡ ሲኖር ተሳፋሪ ራሱ ስለገባው መስኮቶችን እንዲከፍቱ አዎ መስኮቶችን እንዲከፍቱ እርስ በርስ ተሳፋሪ ራሱ ማንንም ትንሳይለው መስኮት ክፈቱ እንደዚህ ያለ ጥንቃቄውን እያደረገ ነው የሚያስፈልጉትን ነገሮች ራሱ ህብረተሰቡ እርስ በርስ ተግባብቶ እንትን ይያለ ነው አዎ ለሹፌሮች በብዛትኛ ምን እንገናኙ እንግዲህ ከተለያየ ህብረተሰብ ጋር ነው የተለያየ ነገሮችን ለበሽተው እንደም ሞር ቀረቤት ያለን እኛ ነን በርግጥ ግን ያው ሱሱን የምንከላከልበት መንገድ የመስኮቱን በመክፈት ያፍ እንትን በመሸፈን እጃችንን በአልኮል በመታጠብ ካሉንም በጓንት በማድረግ በሱሱ እንድትጠነቀቁ ጠይቃለሁ ዛሬ ጧት ነው ይሄን ኬሚካል የመርጨት ስራ የጀመርነው አጠቃላይ መጀመሪያ ባሶችን የማስላት ስራ ነው የሚሰራው በዚህ ኬሚካል ባሱ ከጸዳ በኋላ ያንዳንዱ ተሳፋሪ ውስጥ ሲገባ ኬሚካል ለእጁ ተሰጥቶ በአግባቡ እጁን አሽቶ ነው የሚገባው ማለት ነው አጽድቶት ነው በኬሚካል አክሞ ነው እጁን የሚገባው ከቫይረሱ አስከፊነት አንጻር በጣም አስፈላጊ ነው በማለት የወጣቶች ፌዴሬሽንና እንደው በጎ ፍቃድ ቢሮውና የአንበሳ ከተማ አውቶቡስ በጋራ በመሆን ነው ዛሬ ስራውን የጀመርነው ማለት ነው። እንደዚህ አይነት ነገር እንኳን ዛሬ ያው አልታየም። ዛሬ ከጧቱ 12 ሰዓት ጀምሮ እስካሁን እዚህ ነው ያለነው። ምንም የተለየ ነገር አልታየም። ባለው ሁኔታ ላይ ሰዎችም ደስተኛ ናቸው። አጠቃላይ ባለው ሁኔታ ቫይረሱ አስከፊ ከመሆኑ አንጻር በቶሎ የሚዛመት ስለሆነ በመጀመሪያ ህብረተሰቡ በየትኛውም አጋጣሚ ውሃ ሲያገኝ የመታጠብ ባህል እንዲያላምድ ፕላስ ባልኮን የመታከም ባህሉ እንደዛ እንትን እንዲል ነው ከዛ ባለፈ ትራንስፖርት ውስጥ ሲገቡ በተለይ ተጨናንቆ ለመሳፈር ባይፈልግ ጥሩ ነው የሚል ነው አሁን አንበሳ አውቶቡስ እንደምታዩት ቦምበር ልክ ነው እየጫነ ያለው በፊት እንደምጭነው 70 እና 80 ሰው አይደለም ጭነው 30 ምናምን ሰው ነው ጭነው የሚንቀሳቀሰው ማለት ነው ታክሲ ውስጥም በተመሳሳይ አንድ ሰዓት ሁለት ሰዓት መጠበቅ አለብን ጠብቀን ህይወት ማዳን ጉዳይ ስለሆነ አሁን ብዙ ጊዜ ተሳፋሪው ነው ተጋፍቶ በትርፍ የሚገባ ማለት ነው ስለዚህ በትርፍ ባንሳፈር መልካም ነው የሚል ሐሳብ ነው ያለኝ ያው የተባለው ነገር በሙሉ እያደረኩኝ ነው ማስክ አርጋለሁ ጓንትም ገዝቻለሁ አሁን ትንሽ እጄ እንትን ስላለኝ ይሄ ማን ነው ትንሽ የሆነ የሚያምለጨለጭ ነገር አለ እጄ ትንሽ እንትን አለኝ ደምስሮች በእነም እንደንቀሳቀስ መሰለኝ እሱን አውርቄያለሁ ታዲያ ሁላችን የበኩላችን አስተዋጽኦ ማድረግ አለብኝ እንደዚህ ቤተሰቦችንም እኔንም በጣም ተረበሸ የሰራ ጉዳይ ሆኖ ነው እንጂ ብዙ ሰው ቢጠቀምጧል ግን እኔ እስቲ እየተከላከልኩም ምናምን እጅን እየታጠብኩኝ ማስክን ማድረጌ እንደዚህ ጓንትን በማድረግ እስካሁን እየተከላከለን ልክ አይደለም ይሄ ማስነጠስማ የሆነ ነገር ከሸተንም እኮ እናስነጥሳለን ጉንፋንም ከያዘን እናስነጥሳለን ማስነጠስ ዛሬ የተፈጠረ ነገር አይደለም በፊትም የነበረ ነገር ነው ይሄ ማስነጠስ ማሳል ያለ ነገር ነው ለምሳሌ የሳምባ ሽጉጥ ካለ ሰው ያስተላል ያሳለው ተብሎ እንደዚህ ነገር መጠርጠር አያስፈልግም
ግን በጣም ይሄ እንደሰማነው ከሆነ የተለየ ነገር ነው አከታትሎ ነው የሚያስለው የተባለው የሚያስነጥሰው ማከታትሎ ነው ተባለ የዛን ሰዓት ታራ ወደ ጤና ጣቢያ አንሰው ራሱ ማንንም ሳይያስገድደው ራሱ ሄዶ ጤና ጣቢያ ሄዶ ቢመረመር የተሻለ ነው ብዬ መርጣለሁ ይሄን ቫይረስ እንደመጣም ልናስቆመው ምንችለው እኛ ራሳችን ነን እንዴት በጥንቃቄ ሁላችንም የተሻለን በማድረግ እጃችን አሁን አንድ በመታጠብ እኛ ብቻ አይደለም እኔን ብቻ አይደለም ቤተሰቦችም እንደዚህ መምከር አሁን ለቤተሰቦች ለሁሉንም እኔ ጓንት ገዝቻለሁ ማስክ ገዝቻለሁ እጃችሁን እንድታጠቡ እየመከርኩኝ ነው እንቢን ስሩኝ እንኳን እየተቆጣሁኝ ምናምን እንደዚህ ያደረኩኝ አለው ሁሉ ሰው ደግሞ እንደዚህ ማድረግ አለበት በሽታው እንደመጣ ልናስቆመው እንችላለን ብዬ ገምታለሁ።